سمكسارة. بيا جزيو بيا وقتو بيا سرعات بيا بيتو تاريخ عالده بهل عالده امنات عالده هيوات عالده نونم نبرنم لماوك بسنكسار هبري عالاتشو دوكيمنتاري زكرتو تيك أربعلو سنكسار زوتر هود كسدستس كسبع الساعات بنان تريديو بشكري فيم عند متولتنا تبع عند سنكسار بغانا ببلو كيدان اكزابيرن لما مسكن يكال كيدانون تابوت لما جب لما براوي اقلقلوت يكزابير هزبوج يدكا مباتشو ينبرو تيزي ماكاوج زارين بهاقراتشن بيتوبيا اقلقلوتاتشو سايقوارد مانوراتشو نزي زي ماكاوج اكزابير ياسكن متاتشو عدراوج انيام يتوبياين يادرات اباكيوجن دونن يميامالكتنو يلالو ممرسي سايدمسي قبر زاديك يتوبيا ارتودوكس توادو بيتكستيان بزيما بسنة صوف بسنة سئل بسنة هنزا بليلوچ ميتباب زرفوچ لهاگراتشن انديوم لعالم كفتن ياستوازو عبر كتالج اكزابير سامعيويون مستري قلت اللت اتوبياو سادك ماليتا قدوس ياريد امستو سواتو زيما دقوا سوما دقوا زماري مواسط نام رافن بمرس بعلمي زيما تاريك تقدامي تتكاشنو يتوبيا ارتودوكس توادو بيتا كريستيان بهجة البونا بهجة اوريت اكزابير سيمسجن بتين بروتيني زي ماكاوش بكدوس ياريدنا كرسون بوهالا بتن السود كدوس عاليك اونتا بيتا كريستيانا ماكاني النت بعد دسكيدان لبيتا كريستيانا قلقلوتن ديولو عدرقو اسكاون ايام سجنج تجنالج ببلوي كيدان يزي ما مقل جيا مساريا كومنوطان بينا برو بغنا اندليلوچ يزي ما مقل جيا كاوش ببيتا كريستيانا قلقلوت بوتا توسنو اللت ለመማርም ሆነ ለማስተማር ምቹ ሁኔታ ባለመኖሩ የጠፋ ነው የሞተ ነው ዘዳይን ጋርት ለመባል ወቅቱ ነበር። ይህ በሀገራችን ብቻ የሚገኘውን የሀገራችን ያለማችን ቅርስ ታሪኩን ጥቅሙን ክብሩንና አጠቃቀሙን የተመለከተ የሬዲዮ ዘገባ ይዘን ቀርበናል። በገና ምንድነው ስንል የራሱ ታሪካዊ ዳራ አለው። በገና ወደዚህ ዝኛጃ ጋር ይደረሰበት የራሱ ታሪካዊ አመጣጥ አለው። ያን ታሪካዊ አመጣጥ ስንመረምር በመጽሐፍ ቅዱስ ላይ ነው በገናን ምናገኘው። መነሻው ታሪክ በገና በኦሪት ዘፍጥረት ምዕራፍ 4 ቁጥር 21 ጀምሮ የተጠቀሰ የዜማ መሳሪያ ነው። ይሄ የዜማ መሳሪያ በሰው ልጆች ዘንድ ረጅም እድሜ የቆየ በአለማችን ላይ ትልቁ የዜማ መሳሪያ ነው። ይሄ የዜማ መሳሪያ ለመንፈሳዊ አገልግሎትና ለማህበራዊ አገልግሎት ሲውልና ያውልን በመጽሐፍ ቅዱስ ታሪኩን ስናይ መንፈሳዊ አገልግሎት አለ፣ እዛ ውስጥ የፈውስ አገልግሎት አለው። በማህበራዊ አገልግሎት ውስጥ ደግሞ ሰዎች ደስታቸውንና ሀዘናቸውን ሲገልጹበትና ያውልን በተለይ የቃል ኪዳኑ ታቦትን በማጀብ በገና ከሌሎች የዜማ መሳሪያዎች ጋር ከመሰንቆ ከመለከት ከነጋሪት ከእምቢልታ ጋር ይተከሳል። ደግራም እስራኤላውያኖች እግዚአብሔር በጠላቶቻቸው ላይ ድልን በሰጣቸው ጊዜ በበገና እግዚአብሔርን ያመሰግኑ ነበር። ለማህበራዊ አገልግሎትም ይጠቀሙበት ነበር። ኢትዮጵያኖችም እንደዚሁ ኢትዮጵያ ነገስታቶች እና መኳንንቶች በቤተ መንግስትም በቤተ ክህነትም በኩል በገና አገልግሎት ይሰጥ ነበር። ስለዚህ በገናን ስናጠቃልለው በገና የክር መሳሪያ ሆኖ በአለማችን ላይ ረጅም እድሜ ያለውና አሁንም በኢትዮጵያ ብቻ የሚገኝ የዜማ መሳሪያ ነው። በገና ለመጀመሪያ ጊዜ ስሙ የተጠቀሰው በመጽሐፍ ቅዱስ በዘፍጥረት 4:21 ሲሆን የላሜህ ልጅ ዮሐባል በገናና መለከት ለሚይዙ አባት እንደሆነ የሚናገረው ክፍል ነው። ይህ ታሪክ ሌሎች በገናና መለከትን የሚይዙ ሰዎች እንደነበሩና ዮባል አረቃቸው እንደነበረም ያስረዳል። ከዚያን ዘመን ጀምሮ በገና እግዚአብሔርን የማመስገኛ የዜማ ቃነቱ ታውቆ እንደ ሌሎች የቤተ መቅደስ የዜማ ቃዎች መለከት፣ መሰንቆ፣ ጽናጽል በሌዋውያን በተመረጡ አለቆች አማካኝነት አገልግሎት ይሰጥ ነበር ይላሉ ለሃይማኖት ሊቃውንት።
በገና እንደ ሌሎች የቤተ መቅደስ የዜማ ቃዎች የእግዚአብሔር የቃል ኪዳን ታቦት ከአቢዳር ቤት በምትመጣበት ጊዜ በዳዊት ከተማ ገብታ በድንኳን በኖረችበት ጊዜ ሁሉ ንጉሥ ሰለሞን የእግዚአብሔርን ቤት ሰርቶ በጨረሰ ጊዜ ከዚያም በኋላ እግዚአብሔር በጠላቶቻቸው ላይ ድልን በሰጣቸው ጊዜ አገልግሎት ይሰጥ እንደነበር ተገልጧል። በገና በመጽሐፍ ቅዱስ ውስጥ በተለያዩ ቦታዎች ላይ አገልግሎቱ ቢጠቀስም በይበልጥ የታወቀውና አገልግሎቱም የሰፋው በቅዱስ ዳዊትና እርሱ በነበረበት ዘመን ነው። ለቅዱስ ዳዊት ከእግዚአብሔር ከተሰጡት 7 ሀብታት መካከል 2 ሀብተ በገናና ሀውተ ፈውስ ናቸው ይላሉ መጽሐፍት። በገና ውስጥ ያለው ይዘት ስናየው በገና ማንም ሰው ሲሰማ ወደ ውስጡ የማስገባትና የመመሰጥ ውስጡን የመመልከት ተጽዕኖ ያደርሳል። እንደውም አንጋራ ፈላስፋ የሚባለው መጽሐፍ ምን ይላል? በገና በተደረደረ ጊዜ 4 ባህሪያተ ስጋ ለ3 ባህሪያተ ነፍስ ይገዛሉ ይላል። ይሄ የስጋ ባህሪያትን የማረጋጋት ኃይል አለው ማለት ነው። እና ቅድም ያልኩ ፈውስ አገልግሎት ላይ መጽሐፍ ቅዱስ ላይ ንጉሥ ሳውል መንፈሱ በታወከ ጊዜ ቅዱስ ዳዊት በገና እየደረደረ በሳውል ውስጥ ያለውን ክፉ መንፈስ ያወጣለት ነበረ፣ ክፉ መንፈስ ይርቅ ነበረ ከሱ። ያ ምንድን ነው? እነዚህ ሰው እነዚህ 4 ባህሪያት ሲያይሉ ሰው ከሰውነቱ ወደ እንስሳነት፣ ጭካኔ፣ ክፋት፣ ምቀኝነት፣ ዝሙት፣ እርኩሰት፣ እነዚህ በስጋ ላይ የሚሰለጥኑ ናቸው። የነፍስ ባህሪያት ደግሞ በጎነት፣ ርኅራይ፣ ቸርነት እና ፍላጎቷ መጾም፣ መጸለይ፣ መመጽወት፣ በጎ ማድረግ ይሄን ነው። ስለዚህ ሰው ስጋ ባህሪያቱ ሲያይሉ እነዚህ ጭካኔዎች ደግሞ እነዚህ ስጋ ባህሪያት ይታዩበታል። ስለዚህ በገና ሲደረድር እነዚህ የስጋ ባህሪያት ይሰክናሉ። እና በእርግጠኝነት አሁን በገናን ጊዜውም ስደረድር እንደ አሁን እንዳለው ታለ መሆኑ ውስጤ እየሰከነ በጣም በጣም እኔ በራሴ እንኳን ሳየው ማለት ነው። በገናን ለረጅም ሰዓት ከደረደርኩኝ በእንቅልፍና በመንቀት መካከል መሆኑ ረጅም ሰዓት ስደረድር ተወሰነ ስል ጉባኤ ላይም ስንደረድር መጀመሪያ እንቅስቃሴ የነበረው እንትን ልክ በገና መደርደር ሲጀመር ሰው እየሰከነ ጸጥ ይላል። ትንፋሽ ሁሉ እስከሚጠፋ ድረስ ጸጥ ይላል። ይሄ የበገናው ጠባይ ነው። መምህር ሲሳይ ደምሴ ገብረ ጻድቅ የሲሳይ በገናና የዜማ መሳሪያዎች ተቋም ስራ አስኪያጅ ናቸው። ሀብተ በገና እንጨት ጠርቦ ቁርበትን ገልቦ ጅማቱን ወጥሮ መደርደር ሲሆን፣ ሀብተ ፈውስ በገናውን እየደረደሩ ድዊ መፈወስ ነው። ንጉሥ ዳዊት ከብላቴናነቱ ጀምሮ በእግዚአብሔር የተመረጠና የተወደደ ስለነበር በሰውም ዘንድ መልካምነቱ በገናን ጥሩ አድርጎ መምታቱ የተመሰከረለት ነበር። ሳኦልን ክፉ መንፈስ ባሰቃየው ጊዜ የሳኦል ባሪያዎች በገና መልካም ተደርጎ ሲመታ ክፉ መንፈስ እንደሚርቅና የታመመውም እንደሚድን ያውቁና ያምኑ ስለነበር ሳኦልን መክረውት እርሱም ሐሳባቸውን ተቀብሎ መልካም አድርጎ በገና መምታት የሚችል ሰው እንዲያመጡለት አዟል። ይህ ታሪክ በገና ሲደረደር እርኩስ መንፈስ እንደሚርቅና ብዙ በገና ደርዳሪዎች እንደነበሩ ያስረዳል። በተለያየ ወቅት ንጉሥ ሳኦል ክፉ መንፈስ ባሰቃየው ጊዜ ቅዱስ ዳዊት በገና በእጁ እየመታ ሳኦልን ደስ ያሰኘው ከጭንቀትም ያሳርፈው ነበር። ክፉ መንፈስም ከሳኦል ይርቅ ነበር። ይህ ታሪክ ደግሞ በገና ሲደረደር ሰውን ደስ እንደሚያሰኝ፣ ከጭንቀትም እንደሚያሳርፍ፣ ክፉ መንፈስም እንደሚርቅ ያሳያል። የጥበብና የምስጋና ክፍል በሆነው የዳዊት መዝሙራት ላይ የንጉሥ ዳዊት የበገና ዝማሬዎች ሰፊ ቦታ ይዘው ከ150 መዝሙራት ጋር እናገኛቸዋለን። በኢትዮጵያ ታሪክ ንግሥት ሳባ የሰለሞንን ጥበብ ለማየት ከመሄዷ በፊት በኢትዮጵያ በገና ነበር ተብሎ ይታመናል። በአጼ ገብረ መስቀል ዘመነ መንግሥት በ500ኛው መቶ ክፍለ ዘመን የተነሳው
ኢትዮጵያዊው ጻድቅ ማህሌተ ቅዱስ ያሬድና ከርሱም በኋላ የተነሱት ቅዱሳን አባቶች ከበሮንና ጽናጽልን ከመዝሙር ወይም ከዜማ ጋር አስማምተው ለቤተ ክርስቲያን የውስጥ አገልግሎት እንዲውል አድርገዋል። ከቅዱስ ያሬድ በፊት ባለው ዘመን ለቤተ ክርስቲያን የዝማሬ አገልግሎት መስጠት የሚችሉ የዜማ ቃዎች እያሉ ለቤተ ክርስቲያን የውስጥ አገልግሎት ከዜማ ጋር ያስማማቸው ስላል ነበር። አሁን እየሰጡ ያሉትን አገልግሎት አይሰጡም ነበር። ለቅዱስ ያሬድ ምስጢሩ ከተገለጠለት በኋላ ለቤተ ክርስቲያን የውስጥ አገልግሎት ውሏል። በገና ከቤተ መንግስት ወደ ቤተ መቅደስ መጣ ወይስ ከቤተ መቅደስ ወደ ቤተ መንግስት መጣ የሚለው ሐሳብ ሲያከራክር የኖርና ይያከራክር። በገና ከ5800 ዓመት ዕድሜ በላይ እንዳለው መጋቢ ሰባት ዓለም ዋጋ ይናገራሉ። በዚህ ዘመን ሁሉ በገና እግዚአብሔርን በማመስገኛ መሳሪያነት በክብር በቤተ ክህነትና በቤተ መንግስት ስልጣን ባላቸው በነገስታቱና በመኳንንቱ ቤት አገልግሎት ይሰጥ ነበር። ከኢትዮጵያ ነገስታትም አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ፣ እቴጌ ጣይቱ፣ ራስ መኮንን፣ የአጼ ኃይለ ሥላሴ አባት በገና ደርዳሪዎች እንደነበሩ ሌሎችም ነገስታትና መኳንንት በገና ደርዳሪ እንደነበራቸው ይነገራል። የጎንደሪዋ እቴጌ ምንትዋብ በብዛት የሚታወቁት በበገና ደርዳሪነት። አጼ ቴዎድሮስ ሁሉም ነገር ለጥቅምም ሆነ ለደስታ ማይሆን የከንቱ ከንቱ የሆነ ነገር ሆኖ በተሰማቸው ጊዜ በገናቸውን ያነሱና የሐዘን ዝማሪያቸውን ይቀጥላሉ። አጼ ቴዎድሮስ ብቻቸውን ቁጭ ብለው ባለፈው የህይወት ዘመናቸው ያሳለፉትን ጊዜ አሁን ያሉበትን ሁኔታ ከእቴጌ ተዋበች ጋር የነበራቸውን ፍቅርና አንድነት ሁሉ በታላቅ ትካዜ ሲያሰላስሉ ቆዩና በገናቸውን ይዘው ማንጎራጎር ጀመሩ። ዋኔ እርግብ ለመያዝ ሌት ተቀን ተመኘው፣ ግን ተጉጉት በቀር ምንም አላገኘው። ሰው አገሩን መውደድ ሆኖበት አበሳ፣ ፍትህና ሕግ መውደድ ሆኖበት አበሳ፣ ሳያርፍ ሞተላችሁ ያልታደለው ካሳ። እቴጌ ተዋበች ክብሬ መጽናኛዬ፣ የሃይማኖቴ ጌጥ የኑሮ ተስፋዬ፣ የድንኳን የጫካ የዘውድ ጓደኛዬ፣ እናቴ እመቤቴ ገረዴ ባሪያዬ፣ ቴት አመጣሽው ይህንን ልማድ መከተል ሲገባሽ ከባል ፊት መሄድ? እቴጌ ተዋበች የምወድሽ ምስቴ፣ ወንድም ብል ወንድሜ፣ እህት ብል እህቴ፣ የቀትር ጥላዬ የሌሊት መብራቴ፣ የነውሬ መክደኛ ጓዳዬ ማጀቴ፣ ቀድመሽኛ ትሩጪ ልቅደምሽ በሞቴ እያሉ የእምባና የከባድ ስሜት ሲቃይዟቸው እምባቸውንም ግጥሙንም ማንም ሊያያቸው በማይችልበት ቤተ መንግሥታቸው ውስጥ ሆነው እንደ ልብ አጉርፈው የማይቀልላቸውን ሐዘን ለጊዜው ጋብ እንዲልላቸው አድርገው ለመተኛት የበገናቸውን ቅኝት እያስተካከሉ ሳለ ጆን ቤል በድንገት መጣና የግጥሙንም የእምባውንም ድግስ በከንቱ አስቀረባቸው። አቤ ጉበኛ አንድልን። እቴጌ ጣይቱ ብጡል በማህደረ ማርያም በነበራቸው ቆይታ ትምህርታቸውን በመቀጠል መጽሐፍትን የቀጠሉ በገና ቅኝትና ድርደራ የተማሩ ከመሆኑም በላይ በትርፍ ጊዜያቸው ለቤተ ክርስቲያን መጋረጃ የሚሆን ፈትል እየፈተሉ ለቤተ ክርስቲያኒቱ ያበረክቱ ነበር። እቴጌ ጣይቱ ብርሃን ዘኢትዮጵያ ብሩክ ኃይለመለኮትም ጦር አስከትቶ ደራን ከቦ ዋቄ ዶቦን ወቅቶ አምባውን ሰብሮ ራስ አሊን አወጣና ወደ እጁ ሰደደው። ያን ጊዜም ራስ አሊ መድረሻ ጨነቀው፣ ምድር ጠበቡ። በራያ በረሃ ወርዶ ከዋሻ ገብቶ ተቀመጠ። አንድ ቀንም ከዋሻው ደጃፍ ብቅ ጥልቅ ሲል ማሽላ ጠባቂ ያየውና ዝንጀሮ መስሎት ምድር ነጎድ ልጆች ለዝንጀሮ መጠበቂያና ለጨዋታ የሚጠቀሙበት የድንጋይ መወርወሪያ ተለቀቀው። እርሱም ራስ አሊ ነኝ ተወኝ፣ ማሽላ እሸት ላክልኝ ብሎ አሽከር ላከበት። ያን ጊዜ ራስ አሊ በበገና እንዲህ ብሎ አለቀሰ። የጣቴን ቀለበት ንሳ አድርገው ካሳ፣ በኔማ ጣት ገብቶ አስጨነቀኝሳ። የውቤን ደመኛ የጎሹን ገዳይ፣ የአሊን መንግሥት አፍራሻንን ዘበናይ፣ ከአደባባይ ቆሞ አበጀው ቢላችሁ፣ ይህም ባለ ጊዜ ምን ትሉታላችሁ አሉ። የራስ አሊን ችግር ወይዘሮ ተዋበች በሰማች ጊዜ እየሸሸገች ትረዳው፣ ማሩን፣ ቅቤውን፣ ብሩን፣ ልብሱን ትሰድለት ነበር። በአለቃ ተክለ ኢየሱስ ዋቅጅራ በቤተ ክርስቲያን ብዙ ጠቃሚ መንፈሳዊ መጽሐፍትን በመጻፍ የሚታወቁት መልአከ ብርሃን አድማሱ ጀንበሬ በ1914 ዓ.ም ጽፈው በ1922 ዓ.ም
በአጼ ኃይለ ሥላሴ ዘመነ መንግስት ለትመት ያወቁት የመገና መዝሙር ሚስጥረ ኃይማኖት ዘይነግር በወቅቱ ብዙ በገና ደርዳሮች እንደነበሩ ይገልጻል። አሁንም እድሜ የጠገባ ዛውንቶች እንደሚናገሩት በዘመናቸው በገና ደርዳሪዎች እንደነበሩ በተለይም በመኳንንቱ አካባቢ የቤት መቤቶች በገና እንዲደረድሩ ዳዊት እንዲደግሙ ይበረታቱ እንደነበር በገዳማትም በገና የሚደረድሩ አባቶች እንደነበሩ በገና የሚደረደሩን በብዛት በአብይ ጾም ዘወትር ቅዳሜ ማታ የሰንበት ሰዓት ያነደዱ ሌሊቱን በሌላም ቀን ማታና ሌሊት በሐዘንና በትጋሴ ጊዜ እንደነበር ይገልጻሉ። አው ልዩ ስሜት ይሰጣል ለምእመኑ የተለየ ስሜት ይሰጣል። በገናም በአብይ ጾም ጊዜ በመንሰማበት ጊዜ ብዙ መዝሙሮች አሉ እና ወቅቱን የሚገልጹ ወቅቱን የሚያወሱ መዝሙሮች ስላሉ ከዛ ጋር የማያያዝ ሁኔታ አለ። ነገር ግን በገናው በጾም ጊዜ ብቻ ምን ተጠቀምበት ወይ ምን ገለገልበት መሳሪያ አይደለም። መጽሐፍ ቅዱስ ላይ ምን ታወታትን ለማጀብ የተጠቀሙበት ጊዜም አለ። እንዲሁ ቤታችንም ውስጥ سنደሰትም سنናዝንም ያው እግዚአብሔር ደስ ያለው ቢኖር ይዘምር ነው የሚለውና سنደሰትም ቢሆን ልንጠቀምበት የምንችል መሳሪያ ነውና ያብይ ጾም ብቻ አይደለም እንዴው ስለተለምዶ ነው እንጂ ባብይ ጾም ጊዜ የምንገለገልበት አሁን ግን በሰፋ ባለ ሁኔታ የሚደመጥበት ወቅት ነውና ሰውም ሲሰማው ደስታን ያው ከመዝሙሮቹ ጋር ያለ የመማርም የማስተማርም ሁኔታ ስላለ የመማር የመደመጥ ሁኔታ አለውና ልዩ ስሜት ይፈጥራል ደስም ይላል ያ ነው ያለው ነገር። በገና በጾም ጊዜ በጣም ይወደዳል። ስሰማው ወደ ውስጥ ይገባል። ሰዎች ምጽዋት ይጨምራሉ። አሁን ጾም ላይ ሰዎች ወደ ቤተክርስቲያን ይሄዳሉ። በጎ ነገር በጣም ይጨምራል። መንፈሳዊ ጉባኤዎች በደንብ ይበረታሉ። ለምን? የነፍስ ባህሪዋ ቸርነት ነው፣ በጎነት ነው፣ ርህራሄ ነው፣ እግዚአብሔርን መምሰል ነው። የስጋ ባህሪዋ ደግሞ መብላት፣ መጠጣት፣ መደሰት እና ስጋ በነፍስ ትዛዝ ውስጥ ስትኖር ያን ጊዜ ሰው ራሱን ገዛ ይባላል። ራሱን ሲገዛ በጣም ጤናማው ለራሱም ነው እኮ ሌላ ሰው አይደለም። ራሱን ማወቅ በበገና ውስጥ ሰው በገና ሲደረደር ወይ ደግሞ ሲሰማ ወይ ደግሞ ጾም ሲጾም ራሱን ያውቃል። በጾሙን ይጾማል ሁሉም ያዳም ልጅ ይግዚኦ መድረስ የሚያውቅልን ወደ ራሱ አንዳንዴ ግጥም ሁሉ ተተ የበገናው ድምጽ ብቻ ራስን ምትመረምርበት ብዙ ሰዎች ተማሪዎቻችንም ሲመጡ እኔም በግል ማቃቸው ሰዎች በገና መደርደር ከጀመሩ በኋላና በገና ከመደርደራቸው በፊት የነበራቸውን ጠባይ ይነግሩናል። ለውጥ በደም ምስክርነት ይነግሩናል። እኔም ራስዬ አንድ ምስክር ነኝ። በገና ስትደረድር የሚሰማክ ስሜት እንዴት እንደሆነና በተለይ በአብይ ጾም ሲሆን ደግሞ በተለይ የጾም በጾም ወቅት በጣም ልዩነት ሁሉ አለው። በገና ተማሪዎች ራሱ በአብይ ጾም ውስጥ አክቲቭ ናቸው። ተማሪዎች ጾም ሲፈታ ይቀንሳል እና ይሄኛው እንግዲህ በደንብ ጥናት አልተደረገበትም ግን ባለ ልምድ የተማሪው ቁጥር አብይ ጾም ላይ ይጨምራል። አቀባበላቸው ራሱ ይጨምራል። እንደገና ደግሞ ገዳማት ምጭ ያስተምር ያቃለው ገዳም ውስጥ ደግሞ የሚማሩ ሰዎች በገናን በጣም ይበለጠ እና እነሱ ብዙ ጊዜ ከጾም ጋር የተያያዘ ህይወት ስላላቸው በጣም በገናና ጾም በጣም ይገናኛል። የበገና ታሪክ ከብሉይ ኪዳን ጀምሮ አገልግሎቱ አንድ ዘመን ሲገለጥ ወይም ሲጎላ በሌላ ዘመን ሲረሳ እዚህ ዘመን ደርሷል። ከ1966 ዓ.ም በፊት በአብይ ጾም በሬዲዮ የበገና ዜማ በየቤቱ ይደመጥ ነበር። ብዙ የበገና ደርዳሪዎች በሬዲዮ ጣቢያው በመገኘት በገና ይደረድሩ ነበር። በኋላ ከለውጡ በኋላ በገና የጠፋ በሚያስመስለው ደረጃ ድምጹ ከአደባባይ ተሰውሮ ነበር። በያሬድ የሙዚቃ ትምህርት ቤት የበገና ድርደራን መጋቢ ስብሐት ዓለም ዋጋ በማስተማር በኋላ መማር የሚፈልጉ ወጣቶችን በነጻ ዕውቀታቸውን በማካፈል ቀጣይነት እንዲኖረው። ስሜ እውነት ይባላል። የበገና ተማሪ ነኝ።
እሺ ኒ ለኒ በገኔ ያኒ ጓደኛዬ ነው አጽናኝ ነው ትግስትም የሚያስተምር ትልቅ መሳሪያ ነው በገና ለብዙ ነገር ነው የምጠቀመው ያው ለአገልግሎትም እንደምንጠቀመው ሁሉ ቤታችንም እንደረድራለንና ሲከፋንም ስንደሰትም የምንጠቀምበት የዜማ መሳሪያ ነውና እንደ ጓደኛ ነው አናጋሪ አጫዋች ማለት የመጀመሪያ ጊዜ ገና ትምርት ወደ ትምርቱም ስንገባ ሰው በገናውን ይዞን ሲንደረደስና ፍርሃት ነው የሚሰማው ድምጹ የበገና ድምጽ ከሌላው የድምጽ መሳሪያዎች እንደምናቀው ለየት ያለ ነው ድምጹ ወፈረ ይላል ንዝረቱም ልብን የሚነካ ሀዘንን የሚቀሰቅስ ነው የሚያስጠነቅቅም ድምጽም ስላለው ያስፈራል በጣም ያስፈራል አንድ ሁለት ሳምንት እንደው አሊዝም ብዬ ዝም ብዬ አጠገቡ ቁጭ ነበር እና አሁን ቀስያን እየተላመድን እንደ ቀደም እንዳልኩት እንደ ጓደኛ ነው የተዋወቅ ስትመጣ የተላመድክ ስትመጣ በገናውም አንተን ይሰማካል አንተም በገናውን ትሰማዋለህ ማለት ነው በገና እንደ ሌሎች ሀገራችን ጥልቅ ብሔራዊ የታሪክ ሀብቶችና በታሪክም ከእስራኤል ቀጥሎ የኢትዮጵያ ቤተክርስቲያን ብቸኛ ጥንታዊ የዜማ መሳሪያ ጥንታዊ ዘቱን የተጠበቀ የሀገር ሀብት እንደመሆኑ መጠን ሁለት አይነት ትርጉም አለው እነርሱም ሰዋሰዋዊ ትርጉምና ስነቃላዊ ትርጉም ይባላሉ የበገና ሰዋሰዋዊ ትርጉም በገነ የሚለው ግስ በተለያዩ መዝገበ ቃላትና የቋንቋ ሊቃውንት ተተርጉሞ ይገኛል አለቃ ኪዳን ወልድ በገና በኢብራይስጥ ናጌን ይባላል ካሉ በኋላ ሲተረጉሙት ነዘረ መጣ ደረደረ ማለት ነው በገና በቁሙ መዝሙር ማለት ነው ብለውም ፈተውታል አባ ዮሐንስ ገብረ እግዚአብሔር የትግሬኛ መዝገበ ቃላት በተባለ መጽሐፋቸው በገናን በቁሙ በገና ብለው ተርጉመውታል ከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት በተሰኘ መጽሐፋቸው በገና በአስር አውታረ ጅማት በገና ሰራ ቃኘ ደረደረ ድምጹን እያጣራ እያጣቀሰ እየነዘረ በገናን በገነ ካሉ በኋላ በገንኛ የሚለው ደግሞ በገናን የሚመታ በገናን የሚያውቅ ደርዳሪ ማለት ነው ብለው ተርጉመውታል በገና ከእንሰሳትና ከጸዋት ተዋጽኦ የሚሰራ የዜማ ቃ ነው ቁመቱ ከ90 ሳንቲሜትር እስከ 140 ሳንቲሜትር ይደርሳል ነገር ግን እንደ ሰሪውና አሰሪው ፍላጎት ሊጨምር ሊቀንስ ይችላል ከጸዋት ተዋጽኦ ማለትም ከዋንዛ ከቀረሮ ከዝግባ ከጽድ ወዘተ የሚሰሩ የበገና ክፍሎች ቀንበሩ ጋድም ምሶሶቹ የድምጽ ሳጥኑ ብርኩማው መቃኛው ጌጡና መወጠሪያው ናቸው ይህ የዜማ ቃ ቁሶችን ከማለዘብ ከማለስለስ ጌጥ ከመቅረጽ ላያዝ እንዲመች ከማረግና ውበት ከመስጠት ውጪ ከተፈጥሮ ከተገኙ ቁሶች የሚሰራ ነው በመሆኑም የሚያወጣው ድምጽ የሚሰጠውም ዜማ ተፈጥሯዊ ነውና መንፈስን ይማርካል ነፍስን ያስደስታል በገና በሁለት መልኩ ሊቀርብ ወይም ሊደረደር ይችላል በእጅና በደህንጻ ደህንጻ መግረፊያ ሆኖ እጅግ መሳጭና የበለጠ በሚመስጥ መልኩ በገናውን የሚያስጮህ ነው በገና ከላይ ቀንበር ግራና ቀኝ ምሰሶ ያለው የድምጽ ሳጥን በቆዳ የተወጠረ የድምጽ ሳጥን ያለው በርኩማ ያለው 10 አውታር ያለው 10 መቃኝ ያለው 10 እንዚራ ያለው ከስር መወጠር ያለው የዜማ ቃ ነው እንግዲህ እነዚህ የጠቀስኳቸው የበገና አካል ክፍሎች መንፈሳዊ ትርጓም ያላቸው እንግዲህ መንፈሳዊ ትርጓም የሚሰጠው ለዛ መንፈሳዊ ቃ ወይ ደግሞ ለመንፈሳዊ ነገር ሰዎች ጥሩ ግንዛቤ እንዲኖራቸው ወይ ደግሞ እንዲወዱት ተረርተውም እንዲጠቀሙበት ነው የሚደረገውና በገና ከላይ ያለው ቀንበሩ ከሁሉም ከፍ ያለ ስለሆነ አሃዜ ሁሉ የእግዚአብሔር ምሳሌ ነው የቀኙ ምሰሶ እግዚአብሔርን የመወደድ ምሳሌ ነው የግራው ምሰሶ ሰውን የመወደድ ምሳሌ ነው የድምጽ ሳጥኑ የመቤታችን የቅድስት ድንግል ማርያም ምሳሌ ነው አስሩ አውታር የአስርቱ ትእዛዛት ምሳሌ ነው ብርኩማው ሙሴ አስርቱ ትእዛዛትን የተቀበለበትን የሲና ተራራ
ምሳሌ ነው። ከስር መወጠሪያው የምድር ወይም የሰው ምሳሌ ነው። እንግዲህ ሌላም ከዚህም ሌላ ተጨማሪ ትርጓሚ ኖራቸዋል። የግራና ቀኝ ምሰሶ፣ የቀኙ የብሉይ ኪዳን፣ የግራው የአዲስ ኪዳን እንደዚህም ትርጓሚ ያለው። የቀኙ የቅዱስ ሚካኤል፣ የግራው የቅዱስ ገብርኤል ምሳሌም ሆኖ ይገለጻሉና ከገበቴ ውስጥ ከድምፅ ሳጥን ውስጥ የሚወጣው ድምፅ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ለምን? አካላዊ ቃል ወልድ ኢየሱስ ክርስቶስ ከመቤታችን ከቅድስት ድንግል ማርያም ስለተወለደ በገናው አውታሩ ሲመታ ያ አውታር ገበቴ ውስጥ ገብቶ ነው ድምፅ ሳጥን ውስጥ ወጥቶ ነው ድምፁን የምንሰማውና ገበቴ የመቤታችን ቅድስት ድንግል ማርያም ምሳሌ ነው። ድምፁ ደግሞ የአካላዊ ቃል ወልድ ኢየሱስ ክርስቶስ ምሳሌ ነው። የበገና ዜማ ልብን የሚነካ ከፈጣሪ ጋር ለመገናኘት ራስንም ለማግኘት ጥቅም ላይ የሚውል ምስጋና ማቅረቢያ የዜማ መሳሪያ ነው። በገና ቃለ ማዘኒ ድምፀ ማዘኒ ሆኖ የሐዘን ማለትም የንስሐ የልመና የምስጋና ማቅረቢያ የዜማ መሳሪያ ሆኖ ያገለግላል። በጻዳ አለባበስ ላይን በሚማርክ እይታ እንደ ምንጭ ውሃ ኮለል እያለ በሚፈስ ዝማሬ ነፍስን የሚያለመልም የበገና ግጥም የተሞላ በገና ደርዳሪ ማየት በራሱ ነፍስን ሐሴት የሚያደርግ ነው። የበገና ግጥሞች ሀገራዊ ሰምና ወርቅ እንዲሁም ታሪካዊ ናቸው። በገና በዋናነት ለመለኮታዊ የእግዚአብሔር ፈቃድ ማስፈጸሚያ ማለትም ለምስጋናና ለልመና የሚያገለግል ሲሆን በተጨማሪም ለማህበራዊ ሴት መግለጫ የሚውል መንፈሳዊና ጥንታዊ የዜማ መሳሪያ ነው። እንዳስፈላጊነቱ ለማህበራዊ ሴት፣ ለሀገር ክብር፣ ለሉዓላዊነት በገና ይደረደራል። አጼ ምኒልክ ንጉሱ፣ አባ ማቴዎስ ጳጳሱ፣ ቃኘው መኮንን ራሱ ሄዱ ይላሉ ገሰገሱ። ጥቂት እንኳ ጓሳ ያነሱ እምብዛም ማሽከር አልቀራቸው። የአበሻችን ንጉሳችን አጭር ቀጭን ነው ማለታችን፣ ምን ነው አይከሳይ ጠቁር ለእኛ ታሞ ሲኖር። የሜዳ ዝሆን፣ የዱር አንበሳ፣ አረር ማተቡ መይሳው ካሳ፣ ብቻውን ሲሄድ ይመስላል አምሳ፣ አካሉ የሰው ድምፁ ያንበሳ። ግብሩ ሰፊ ነው ጠጁ ባህር፣ የዳኛው ጌታ የአበሻ አድባር፣ ፈረሱ ዳኛው ሚስቱ ጣይቱ፣ ምጥዋ ወርዳ ቀዳች ወጥ ቤቱ። እሱ ያለበት ምንም አይላላ፣ የረጋው ጎበዝ ሀብቴ አባ መላ፣ አጨደው ከመረው ሰጠው ለነፋስ፣ የጊዮርጊስ ዕለት ሀብተ ጊዮርጊስ። የዳኘውን ፊት ሳያሳየው ገበየው ቀረ በተመኘው። አጼ ዮሐንስ ሞኝ ናቸው፣ እኛም ሁላችን ናቅ ናቸው። ንጉሥ ቢሏቸው በመሃሉ ወሰን ጠባቂ ልሁን። ቋንቋ የሰው ልጆች ሐሳባቸውን ለመግለጽ የሚጠቀሙበት መሳሪያ ነው። ከዚህ ሌላ የሰው ልጆች ሐሳባቸውን፣ ሐዘናቸውን፣ ደስታቸውን ከሚገልጹበት መንገድ አንዱ ዜማ ነው። ይህ ዜማ በተለያዩ ሰዎች እንደ ባህላቸውና እምነታቸው፣ እንደ ፍላጎታቸው፣ እንደ አቅማቸው በድምፅ ብቻና በዜማ መሳሪያ ሲዜም ይሰማል። የምንሰማቸው ንግግሮች የተለያዩ ፊደላት ቅንብር እንደሆኑና ፊደላቱም የየራሳቸው ቅርጽና ድምፅ እንዳላቸው ሁሉ የምንሰማቸው ዜማዎችም የተለያዩ የዜማ ድምፆች ቅንብር ናቸው። በገና በሁሉም የኢትዮጵያ ቅኝቶች ሊደረደር የሚችል አውታር ወይም ክር የዜማ መሳሪያ ነው። እስካሁን ድረስ በሀገራችን በኢትዮጵያ በበገና የተደረደሩ ዜማዎችን ስናይ በሶስት ቅኝቶች የተደረደሩ ናቸው። አንቺ ሆይ የለኔ ቅኝት፣ ትዝታ ቅኝት፣ የበገና ሰዎች ሰላምታ ቅኝት በሚሉት ሜጀር ወይም አምባሰል ሜጀር ናቸው። በገና ሁሉንም ቅኝቶች በኢትዮጵያ ቅኝቶች ውስጥ አሁን በዋናነት ትዝታ፣ ባቴ፣ አንቺ ሆዬ፣ አምባሰል ዋናዎቹ እነዚህ ሆነው ሌሎች ብዙ ቅኝቶች አሉ፣ ወደ 12 የሚደርሱ ቅኝቶች እና በገና በኢትዮጵያ ቅኝቶች በሁሉ መጠቀም ይቻላል። እስካሁን የተለመዱት ትዝታ፣ አንቺ ሆዬና ሰላምታ የምንለው አሁን እኛ ሰላምታ የምንለው አንቺ ሆዬ ሜጀር ወይ አምባሰል ሜጀር የሚባለው እነዚህ ናቸው። በዋናነት በሶስቱ ቅኝቶች በገና ኢትዮጵያ ውስጥ ብዙ ይታወቃል። አሁን ባለው ሁኔታ ግን ትዝታን በትዝታ ማይነር፣ በባቲ፣
በአምባሰል በሌላም እንጠቀምበት። የበገና ዜማ ተመልሶ የመጣ ይመስላል። ከቅርብ አመታት በኋላ አገልግሎቱ እየጨመረ መጥቷል። በገና የመደርደር ፍላጎት ያላቸው ሰዎች ቁጥር ጨምሯል። የዚህን የሬዲዮ ዘጋቢ መሰናዶ ለማጠናከር ሲሳይ በገና የዜማ መሳሪያዎች ተቋምን ጎብኝተን ነበር። በርካታ ወጣት ሴቶችና ወንዶች የበገና መደርደር ስልጠና ሲወስዱ ተመልክተናል። በገና ከ10ና ከ15 አመታት በፊት በጥቂት ኢትዮጵያውያን እጅ ብቻ ይገኝ የነበረ መሳሪያ መሆኑ የቅርብ ጊዜ ትውስታ እየሆነ ነው። በአሁኑ ወቅት ግን በመቶዎች የሚቆጠሩ ወገኖቻችን በገናን መደርደር የቻሉበት ጊዜ ላይ ደርሰናል። የጥንታዊ የዜማ መሳሪያ በጥቂት ኢትዮጵያውያን እጅ ብቻ ተወስኖ በነበረበት ወቅት በገና ምን እንደሆነ እንኳን የማያውቁ ታዳጊዎችና ወጣቶች ቁጥር እጅግ በርካታ የነበረ ሲሆን አሁን ግን በአንጻሩ በርካቶች ቢያንስ በገና የዜማ መሳሪያ መሆኑን መረዳት ችለዋል። መምህር ሲሳይ ደምሴ፣ በገና እንየው ጠፋ አይደለም ማለት አሁን ታቦተ ጽዮን ትወስዳለች። እስራኤል ነበረች፣ ከእስራኤል ወደ ኢትዮጵያ ትወስዳለች፣ በክብር ኢትዮጵያ በታለች። እና ይሄም የዜማ መሳሪያን ታሪክ ስናይ የተገለጠበት ጊዜ ነበረ። አሁን በቅዱስ ዳዊት ዘመን በገና በጣም ይወላበት ዘመን ነበረ። ከዛ ፊት ያለውን ስናይ ብዙ ጎላ አይደለም። እና አሁን በኢትዮጵያ ታሪክ ውስጥም ስናይ በንጉሱ ዘመን በገና በነገስታቱ በመኳንንቱ ዘንድ በጣም የተወደደ ስለነበረ ብዙ አገልግሎቱ ከፍተኛ ነበርና ከ1966 ዓመተ ምህረት በኋላ የነበረው የሶሻሊዝም ኮሚኒዝም ስርዓት፣ ያ ስርዓት ደግሞ ሃይማኖትን የማይፈልግ ስለነበረ ሃይማኖታዊ የሆኑ ነገሮች ሁሉ በብዙ ሁኔታ ተጽዕኖ ደርሶባቸዋልና በገናም የሀይለን ሙዚቃ ትምህርት ቤት መጋቢ ስባት አለማዋጋ ያስተምሩ ነበረ። ከዛም ማስተማር ቆመ፣ ተዳክሞ ነበረ እና መጋቢ ስባትና ሌሎችም አባቶች በገናም የደረደሩ አባቶችና እናቶች በየቤታቸው አቆይተውት አሁን ከ1990 በኋላ የመነሳሳት በተለይ ከ1996 ዓመተ ምህረት በኋላ በተለይ የአዲስ አበባ ሀገረ ስብከት የዛን ጊዜ የሀገረ ስብከቱ ስራ አስኪያጅ የነበሩት አሁን ብፁዕ አቡነ ሳሙኤል ከኢዮር መንፈሳዊ መንዞር ቤትና ከባለ ድርሻ አካላት ጋር ያደረጉት በገና ለምን ይጥፋ የሚል አንድ ትልቅ ጉባኤ የበገናውን ጥፋት ለመታደግ ትልቅ አስተዋጽኦ አድርጓል። በአሁኑ ጊዜ በገናን የተመለከቱ መድረኮች፣ ኤግዚቢሽኖችና ባዛሮች፣ የምርምርና የጥናት መድረክ ይዘጋጃሉ። የበገና ትምህርት ቤቶች የሙዚቃ ባለሙያዎች ስለ በገና ጥናቶችን በማድረግ ጥናታዊ ጽሑፎችን በማቅረብ የበገናን ዘ ዳይንግ አርት የተሰኘ ስም ለመለወጥ ችለዋል። እንግዲህ ከተከፈተ ጊዜ ጀምሮ በጣም ደስ የሚለኝ ነገር ምንድን ነው? እኔ የደከምኩባቸውን መንገዶች ሌሎች ሰዎች እንዳይደክሙ አድርጌያለሁ። እኔ ከነገሌ ቦረና 595 ኪሎ ሜትር ነው መጥቼ በገናን የተማርኩት አዲስ አበባ ላይ እና የማስተማሪያን ቦታ የለም ነበር። መጋቢ ስባት አለማዋጋጋ በትርፍ ጊዜያቸው አስተምሮኛል። አሁን ግን ራሱን የቻለም ማንኛውም ሰው ከየትኛውም አቅጣጫ ይምጣ በፈለገው ጊዜ የሚማርበት ትምህርት ቤት መከፈቱ እጅግ በጣም ያስደስተኛል እና በቀን በቀን ነው ተማሪዎቻችንም እናስተምረው በፈለጉት ጊዜ እና በዚህ ውስጥ በዚህ 4 ዓመት ውስጥ በጣም እግዚአብሔርን አመሰግናለሁ። በክራር እና በገና ራሳቸውን ችሎ የሚያገለግሉና ራሳቸውን ችሎ ማስተማር የሚችሉ ሰልጣኞችን አፍርተናል። ፊትም በነበረው አቡነ ጎርጎሮስ በማስተምርበትም ጊዜ አሁን አቡነ ጎርጎሮስ የሚያስተምሩ ተማሪዎች መምህራን በቅተው ወደ መምህርነት አድገዋል። አሁን መጋቢ ስባት እኔን አስተማሩ፣ እኔ ሌሎችን አስተማርኩኝ። እንግዲህ ተተክቷል፣ መተካካቱ ተቀጥሏል። አሁን እገሌ ጠፋ እገሌ ቀረ የሚባል ነገር የለም። አሁን እዚህ ጋር ሲሳይ አያስፈልግም። በቃ ማስተማሩንም መስራቱንም ሌሎች ተክተውታል። ስለዚህ ሲሳይ ቢኖር ጥሩ ነው፣ ቢያይኖርም አሳሳቢ አይደለም። አዎ ተሻግሯል። ስለዚህ አሁን በእኛ እንደ ተቋም
የኢትዮጵያ ባህላዊ ዜማ መሳሪያዎችን መጠበቅና ለትውልድ ማስተላለፍ ነው። በመጨረሻም የዜማ መሳሪያዎች የማንነታችን አሻራዎች እንደመሆናቸው ሁላችንም ልናውቃቸውና ልንጠቀምባቸው ይገባል። በተለይ ዘመናችን ዓለም አንድ የሆነች ያለችበት የሉላዊነት ዘመን በመሆኑ በስልጣኔ የቀደሙት ሀገሮች የኢኮኖሚ የበላይነት በባህልና ማህበራዊ ማንነት ላይም በኢኮኖሚ ወደ ኋላ በቀሩት ሀገሮች ላይ የሚያሳድሩት ተጽዕኖ ጎልቶ ይታያል። በዚህም በርካታ ታዳጊ ወጣቶች ለሀገር እሴቶች የሚሰጡት ግምት ዝቅ እያለ መጥቷል። ከነዚህ እሴቶቻችን መካከል ደግሞ የዜማ መሳሪያዎቻችን ለተጽዕኖ ተቃላጭ በመሆን ሰፊውን ቦታ ይወስዳሉ። ከሀገር በቀል የዜማ መሳሪያዎቻችን ይልቅ ዘመናዊ የምዕራባውያን የዜማ መሳሪያዎች በታዋቂነት ሆነ በተቀባይነት ገነው ይስተዋላሉ። ይህም የሆነው ሀገር በቀል የዜማ መሳሪያዎቻችን በትውልድ ውስጥ ጠንካራ ቅብብሎች እንዲኖር በጥናትና ምርምር የተደገፉ የተጠናከሩና የተደራጁ የሀገር በቀል የዜማ መሳሪያዎች ስርዓተ ትምህርት ሊቀረጽ ይገባል። የባህላዊ ሙዚቃ መሳሪያ ትምህርት ቤቶችንም ማገዝና መደገፍ ይገባል። መምህር ሲሳይ፣ ይሄ ቅርስ ቅድም እንዳልኩት የሀገር ነው። ህገ መንግስታችን ይላል አንቀጽ 91 ይመስለኛልና ይሄንን ታሪክን ባህልን መጠበቅና ማስተዋወቅ የእያንዳንዱ ዜጋና የመንግስት ኃላፊነት ነው ይላል። እኔ አሁን በገናን ግዴታዬ ነው፣ ይሄ በገና እኔ ጋር ደርሷል አይደል? እኔ ጋር ማቆየትና መጠበቅ ግዴታዬ ነው እንደ ዜጋ ማለት ነው። እንደ አንድ ክርስቲያን ደግሞ ይሄ ለኔ ተለይቶ የሰጠኝ ጸጋ ስለሆነ ይሄን መክሊት ማትረፍ ግዴታዬ ነው። አደራ እባክህ ሁሉ አያስፈልገውም። እንደ ዜጋ የዜግነት ግዴታዬ ነው። እንደ ሃይማኖት ደግሞ እያንዳንዱ የሚሰጠው ጸጋ መክሊትህን እንድታተርፍበት ነው። እኔ የነበረኝን ሀሳብ ለወንድሞች አካፍዬ አብረን በጋራ ይህን እየሰራን ያለ ነው። ይሄ የእኛ ተቋም ስራ ብቻ መሆን የለበትም። እንደ ሀገር ጥበቃ ሊደረግለት ይገባል። ማበረታቻዎች የሉም። አሁን ንግድ ዘርፉ ስትገባ ንግድ ዝርዝር ውስጥ የኢትዮጵያ ባህላዊ ዜማ መሳሪያዎች የሚል የለም። ጥቃቅንና አነስተኛ ደረጃ ለው ብትል ባህላዊ ዜማ መሳሪያዎች ምናምን ነገር የለም ወይ የሆነ ቦታ አስጠግተውክ በቃ ምንም አይነት ምቹ የሆነ ነገር የለም። እዛ ውስጥ ምቹ የሆነ ለኢትዮጵያ ባህላዊ ዜማ መሳሪያዎች ምቹ ሁኔታዎች መፈጠር አለበት። እና በገና ደግሞ ነው ያው በእርግጠኝነት በዚህ በ21ኛው መቶ ክፍለ ዘመን እግዚአብሔር የሚያስነሳው ለጥቅማችን ነው። ለምን የሰለጠኑት ሀገሮች ምዕራባውያን የስልጣኔ ጫፍ ላይ ደርሰው አሁን በከፍተኛ ሁኔታ የአገሪቷ ትልቁ ችግር ስትረስ ሆኗል። ሰዎች ገንዘብ አላቸው፣ ስልጣን አላቸው፣ ሌክጀሪ ያለ ሁሉ ነገር ግን ስትረስ ሆኗል። ለምን የእነሱ የሆኑ ነገሮችን ስለተው ማለት ነው። ስለዚህ በገና ደግሞ ልዩ ከሚያደርጋቸው ነገሮች አንዱ ንጉሥ ሳኦል መንፈሱ በታወከ ጊዜ በገና ሲደረደር ይፈወስ እንደነበረ መጽሐፍ ቅዱሳዊ ማስረጃ አለ። ስለዚህ እኛም በዚህ በ21ኛው መቶ ክፍለ ዘመን ላይ ይሄ መጽሐፍ ቅዱስ ላይ በክብር የተገለጠው የዜማ ዕቃ እጃችን ላይ እግዚአብሔር አስቀምጦልናል። ይህንን አክብሮ መጠቀም ነው የኛ ጉዳይ። እግዚአብሔር ለመሬት ሰጥቷል። እግዚአብሔር እኮ ነዳይ ሰጥቶናል። ቆፍሮ ማውጣት ነው የኛ ድርሻ። ወርቅ ሰጥቷል። ቆፍሮ ማውጣት የኛ ድርሻ አለ። ሁሉ ነገር የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። የዛሬውን መሰናዶ ወንጌላዊት ብርሃኑ በዚህ መልኩ አቀነባብረዋለች። አዘጋጅቼ ያቀረብኩላችሁ መኮንን ወልድ አርጋይ ነኝ። ኢትዮጵያ ለዘላለም ትኑር። ስንክሳር በየጊዜው በየወቅቱ በየስርዓት በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበረንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1 ስንክሳር።